የአማራ ውጥረት እንደገና ሌላ ስቴት ብቸኛው መፍትሄም ጦርነት ፍልጎት ላይ ገቡበት ይችላሉ ግን ሁልጊዜም ቢሆን ስተት ነው ዘመናዊነት መገለጫው ጦርነትን ማስወገድ ነበር ኢትዮጵያ ግን በታሪኳ ጦርነትን ማዘመን እንጂ ማስቆም አልታደለችም በዘመነ መሳፍንት ጊዜ በጦርን ዋጋ ነበር ዛሬ ብዙ 23 እና በታንክ እንዋጋለን ደጋግመን የተሸነፍንበት ነገር ቢኖር ጦርነትንና ግጭትን ማስቆም አልመቻላችን ሳይሆን አይቀርም ለዚያም ይመስላል ድላችን ሁሉ የጦርነት ፉከራችን ሁሉ የመግደል ዛቻችን ሁሉ የማጥፋት ይሆነው በአሁኑ ሰዓት በአማራ ክልል ውስጥ ያለው ውጥረት ደስ አይልም ውጥረት ብቻ ሳይሆን በየቦታው የሚስተዋሉ የተኩስ ልውውጦች ሌላ ታሪካዊ ስተት ውስጥ ሊንገባ ከጫፍ ላይ እንደቆምን እየነገሩ ነው የትግራይው ደም ሳይደርቅ አንድ እርምጃ ዝቅ ብለን እንደገና አማራ ክልል ሌላ ጦርነት አዋልዶ መጋደል ከትላንት ታሪክ ሳይሆን ከዛሬው ካልደረቀው ደማችን ያለም ማርክፉ ስተት ነው አሁንም ቀኑ አልመሸም ጊዜ አለም አማራ ክልል ባራቱም ትልልቅ አክባቢዎች የተጀመረውን ነገር ባለበት ማስቆም ይሻላል በሁሉ በጎንደር በሸዋና በጎጃም የተለያዩ አክባቢዎች ውጊያ የሚመስሉ ግጭቶች ከጀመሩ ውሎ አድሯል ሽማግሌዎች ደም ካልፈሰሰ በስተቀር ማስታረቅ አይችሉም እንዴም አማራ ክልል ውስጥ ለግጭቱ ምክንያት የሆኑ ናቸው የሚባሉ ጥያቄዎች ለመንግስት በቀላሉ መመለስ የሚችላቸው ናቸው ስለዚህ በኋላ ሌላ ጸጸት ውስጥ ከመገባቱ በፊት ድርድር ይደረግም ሽምግልና ይጀመር የኢትዮጵያ ህዝብ ፍላጎት በየትኛውም አክባቢ ደም ሲፈሳ ለማየት ነው ከግጭት የጸዳች ሰላም የሆነች ሀገር ማየት ነው በኢትዮጵያ በሽምግልና ችግርን መፍታት አዲስ ነገር አይደለም የፍራረሰችውን ዩጎዝላቪያ የሚያስታውሱ ምልክቶች በኢትዮጵያ ከበቂ በላይ እየታዩ ስለሆነ የሚመለከታቸው ሁሉ ሀገራዊ ኃላፊነታቸውን በመወጣት ደም መፋሰሱን ያስቆሙ ፋይዳ ቢስጥላቻና ቂም ይዞ የተመድረስ እንደማይቻል መገንዘብ ይገባል ትውልድ ገዳይ የሆነው ጥላቻና ቂም በቀለኝነት እንዲወገድ እገዛ ማድረግ ያስፈልጋል ለአመታት የተረጨውን የከፋፋይነት ምርዝ ማጥፋት የሚቻለው ልዩነትን በሰላማዊና በህጋዊ መንገድ ለማስተናገድ ፈቃደኛ በመሆን ብቻ ነው የእምነት መሪዎችና የአገር ሽማግሌዎች በዝብ ዘንድ ተቀባይነት ያላቸውን ዜጎች በማስተባበር በአገር ላይ ያንዣበበ ያለውን አደጋ ለማስወገድ ይረባረቡ ህዝበ ክርስቲያኑና ህዝበ ሙስሊሙ በዚህ እጅግ በጣም አሳሳቢ በሆነ ጊዜ ውስጥ ሆነው ለአገራቸው ተቃሚውን አስተዋጽኦ ማበርከት የሚችሉት ያጋጠሙ ችግሮች በሰላማዊ መንገድ እንዲፈቱ ሲያግዙ ነው ኢትዮጵያ እፎይ ብላ መላው ህዝቧም ተንፈስ የሚለው የጦርነት ጉሰማ ሲቆም ነው በኢትዮጵያ የፖለቲካ ምህዳር ውስጥ የሚሳተፉ በሙሉ ሀገራቸው ኢትዮጵያ ይገባችበት ካለው የቁልቁለት መንገድ ማስቆም አለባቸው ከነሱ የስልጣን ፉክክር በላይ ኢትዮጵያ ሰላምና መረጋጋት ትሻለች ከነሱ ጥቅምና ፍላጎት በላይ ኢትዮጵያ የሰላም ያለ እያለ ነው ኢትዮጵያውያን ከወጡ በስቤር ወይንም ከሚያራምዱት አላማ በታች ያደረጉ የፖለቲካ ሊቃን ራሳቸውን አደብ አስገዝተው ድርጊታቸውን ያስተውሉ ፖለቲከኞችና አጃቢዎቻቸው ከራሳቸው ፍላጎትና ጥቅም በፊት ሀገር እንድትቀድም ማድረግ አላማ ከሌላቸው ልዩነትን በሰላም አስተናግዶ መነጋገርም ሆነ የጋራ መፍትሄ መፈለግ አይቻልም ኢትዮጵያ በሰላም በእድገት ወደፊት መራመድ የምትችለው ከራሳቸው በላይ ለሀገራቸው የሚቆረቆሩ ፖለቲከኞች ሲበዙ ነው አሁን እንደሚታየው ግን የብዙሃኑ ድምጽ ታፍኖ አየሩን የተቆጣጠሩት ከሀገር በፊት የራሳቸውን ጥቅም ብቻ የሚያስቀድሙ ብቻ ናቸው ለሀገርና ለህዝብ ምንም አይነት ፋይዳ የሌላቸው ከንቱ ድርጊቶች ላይ ጊዜን ገንዘብንና ጉልበትን መጨረስ የሚያስከትለው መዘዝ አደገኛ ነው አንጻራዊ ሰላም ሰፍኖ በአገራዊ የምክክር መድረክ በርካታ ችግሮችን መልክ ለማስያዝ መረባረብ ሲገባ እንደገና የግጭት አዙሪት ውስጥ ተንደርድሮ መግባት ታሪክ ይቅር የማይለው ጥፋት ነው ኢትዮጵያ ከሌሎች የአፍሪካ ሀገሮች በባሰ ሊባል በሚችል ሁኔታ ከፍተኛ የምግብ ችግር ያለባት ሀገር ነች በተደጋጋሚ በሚያጋጥሙ ድርቅ ጦርነትና ሌሎች የተፈጥሮ አደጋዎች ምክንያት በሚሊዮኖች የሚቆጠሩ ዜጎች አስቸኳይ የምግብ እርዳታ ይለምንላቸዋል ከአስቸኳይ እርዳታ በተጨማሪ በሴፍቲኔት ፕሮግራሞች ህይወታቸውን የሚመሩ በሚሊዮኖች ይቆጠራሉ አርሶ አደሩም ሆነ አርብቶ አደሩ ህዝብ በኋላ ቀር አስተራረስና የእንስሳት እርባታ ሳቢያ በቂና ጥራት ያለው ምርት ለሀገር ውስጥም ሆነ ለውጭ ገበያ ማቅረብ ይቸግራል ራሱም እጅግ የከፋ ድህነት ውስጥ ነው የሚኖረው ከተማ ኗሪዎች በጣም ጥቂት ከሚባሉት በስተቀር ብዙዎቹ ገቢያቸው ከወጪያቸው ስለማይመጣጠን ለመግለጽ የሚያዳግት የሰቆቃ ህይወት ነው የሚገፉትም የኢትዮጵያ ኢኮኖሚ መሰረታዊ የሆነ መዋቅራዊ ችግር ስላለበት
በጥናት ላይ የተመሰረተ የመፍትሄ እርምጃ ያስፈልጓል። የውጭ ብድርና ድጋፍ ለማግኘት በሚል ብቻ ጣጣ የሚያስከትሉ ውሳኔዎችን በጥርፊያ ከመወሰን በፊት በመስኩ የደረጃ እውቀት ባላቸው ባለሙያዎች እገዛ አማራጮችን ማየት የመንግስት ኃላፊነት ነው። በማህበራዊ መስኮች በርካታ ችግሮች ያሉባት ኢትዮጵያ ከምንም በላይ የሚያሳስባት የወጣቶች ስራ አጥነት ነው። ከአጠቃላይ ህዝቡ 70% የሚሆነው የወጣት ኃይል ውስጥ አብዛኛው ስራ ፈላጊ ነው። ከከፍተኛ ትምህርት ተቋማትና ከቴክኒክና ሙያ ተቋማት በየአመቱ በመቶ ሺዎች እየተመረቁ ቢወጡም በጣም ትንሽ ከሚባሉት በስተቀር ስራ ማግኘት አልቻሉም። እነዚህ ወጣቶች ስራ ሲያጡ በሚፈለፈሉት ግጭቶች ውስጥ በቀዳሚነት ተሳታፊ ይሆናሉ። ወጣቶች በተቀጣሪነት በሽርክና እንዲሁም ራሳቸውን ችለው የሚሰማሩባቸው ድሎች በብዛት ሊገኙ የሚችሉት የጸጥታ ችግሮችን በማስወገድና አዋጭ ፖሊሲ በመንደፍ ነው። ይህችን የመሰለች በተፈጥሮ ጸጋዎች የታደለች ሀገር ወጣቶች ብርሃንና ባህር እያቋረጡ ለስደት የሚዳረጉት በእውቀት ላይ የተመሰረቱ የፖሊሲ አማራጮችን ማየት ባለመፈለጉ ነው። የወጣቶች ጉዳይ ይታሰብበትም። የፖለቲካው ጉዳይ በተደጋጋሚ ብዙ አስተያየቶች ይቀርቡበታል። የአገሪቱ የፖለቲካ ምህዳር ቅርጽና ይዘታል በሆኑ በርካታ ምስቅልቅሎች ይስተዋሉበታል። ቀድሞ የምናውቀው የፖለቲካ ባህል እንዴት እንደተቀየረ ሳይታወቅ ርዕዮተ ዓለማዊ መሰረቶችን የጨበጡ ውይይቶችና ክርክሮች አይሰሙም። ፖለቲካው፣ ኢኮኖሚው፣ ዲፕሎማሲውና ሌሎች ማህበራዊ ተግዳሮቶችን ለማዘመን የሚረዱ የፖሊሲ አማራጮች መስማት ብርቅ ሆኗል። የፌዴራል ስርዓቱ ምን አይነት ቅርጽና ይዘት ይኑረው፣ የየትኞቹን አገሮች በምሳሌነት ይከተል፣ የግልና የቡድን መብቶች እንዴት ይከበሩ፣ የንብረትና የይዞታ መብት ምን ይምሰል፣ ኢኮኖሚው በምን አይነት ፖሊሲዎችና ስትራቴጂዎች ይመራ፣ የትምህርት ስርዓቱ እንዴት ይስተካከል፣ የአገሪቱ ዲፕሎማሲ ምን አይነት አምዶች ይኑሩት፣ ወዘተ የሚሉ ክርክሮችና አማራጮች ከጠፉ ሰነባብተዋል። ከዚህ ይልቅ ብዙዎቹ ፖለቲከኞች ለውይይትና ለድርድር ጀርባ በመስጠት ጦር ሰባቂ ሆነዋል። ብሔርና እምነት ውስጥ እየተለጠፉ ለህዝብና ለሀገር ግጭት ይጠምቃሉ። እንዲህ አይነቱ በቅራኔ ተጀቦን የፖለቲካ ስራ ሀገርን በተደጋጋሚ ለግጭቶችና ለአውዳሚ ጦርነት እየዳረገ በመሆኑ ፖለቲከኞች ለሀገርና ለህዝብ የምታስቡ ከሆነ ይብቃ በሉ። ኢትዮጵያ ሰላም አግኝታ በእድገት ወደፊት መገስገስ የምትችለው ሁሉም ኢትዮጵያውያን በእኩልነትና በነጻነት የሚኖሩበት ስርዓት በጋራ ለማነጽ ፈቃደኝነት ሲኖር ነው። የገዢው ፓርቲንና የመንግስት ስልጣንን የጨበጡ ሰዎች ሁሉንም ነገር የመጠቅለል አባዜ ውስጥ ሲሆኑ፣ የነሱ ተፎካካሪዎችም በዚያው መንገድ በመንጎድ የስልጣን ትንቅንቅ ውስጥ ሲገቡ ሁሌም ግጭትና ውድመት ይኖራል። የኢትዮጵያ የፖለቲካ ምህዳር ምን መምሰል እንዳለበት የጋራ አቋም ከሌለ፣ ኢኮኖሚው እንዴት ቢመራ ከድህነት ውስጥ መውጣት እንደሚቻል መግባባት ላይ ካልተደረሰ፣ በዘርፈ ብዙ ማህበራዊ ጉዳዮች ላይ ተቀራራቢ መሆን ካልቻለ ከችግር አዙሪት ውስጥ ለመውጣት አይታሰብም። ምግብ በአግባቡ ማግኘት የማይቻልባት ሀገር ውስጥ ትርፍ አምርቶ ከድህነት ከመገላገል የበለጠ ምን ሌላ ተግባር አለም? ፖለቲካዊ ውዝግቦችን ፈራስ ይዞ ሰላምን በማስፈን አውዳሚ ግጭቶችን ከማስቆም የበለጠ ምን የሚቀድም ስራ አለም? ከውጭ ተጽዕኖና ጫና ለመገላገል የሚረዱ መፍትሄዎች ላይ ከማተኮር የበለጠ ምን ኃላፊነት ይኖራል? ለኢትዮጵያ እናስባለን የምትሉ በሙሉ ከችግር ፈጣሪነት ተቆጠቡ። ችግር ፈጣሪነት ያተረፈው ድህነትና ውርደት ብቻ ነው። ከተለያዩ አቅጣጫዎች ከሚሰሙ የህዝቡ ፍላጎቶች አኳያ ከምንም ነገር በፊት ቅድሚያ ሊሰጡ የሚገባው ተግባር ሰላም ማስፈን ነው። ፖለቲከኞች ሆይ፣ ልዩነቶቻችሁን በድርድር ፈታችሁ ሰላም አስፍኑ። ከሰላም አፈንግጦ በጉልበት የሚሳካ ትግል እንደሌለ የቅርቡ የሰሜን ኢትዮጵያ አውዳሚ ጦርነት ሕያው ምስክር ነው። ይህም ሆኖ ግን የሰላም ድርድር እንደሚኖር ሲሰማ ከየጎሪያቸው እየወጡ መሰናክል የሚደረድሩ የግጭት ጠማቂዎች ይስተዋላሉ። በግጭት ከሚፈሰው የንጹሃን ደምና ከሚወድመው የአገር አንጡራ ሀብት ይልቅ የራሳቸውና የቢጤዎቻቸው ጥቅም የሚበልጥባቸው ፖለቲከኞችና አጃቢዎቻቸው ማንም ሳይቀድማቸው ሐሰተኛ ዘገባዎችን እየፈበረኩ በስፋት ያሰራጫሉ። የማልበቃ ብሏቸው በህዝብ መብትና ነጻነት ስም የተለመደ ቁማራቸውን ይጀምራሉ። በዚህም ሳቢያ ከመቀራረብ ከመነጋገርና ከመተማመን ሊገኝ የሚችለውን ዘርፈ ብዙ ጥቅም በማሳጣት በሌላ ዙር እልቂትና ውድመት ነጋሪት ይጎስማሉ። ህዝባችን በየቤተ እምነቱ ለሰላም መስፈን አጥብቆ ፈጣሪውን በሚለምንበትና በሚጸልይበት ሀገር ውስጥ ለምን የሰላም ድርድር ይካሄዳል የሚሉ ግጭት ጠማቂዎችን ተባብሮ ማስቆም የሚቻለው በሁሉም ዘንድ ከጦረኝነት እየተላቀቀ የባህሪ ለውጥ ሲኖር ነው። መንግስትን የሚመራው ገዢው ፓርቲ ብልጽግና መሆን አመራሮቹ እንዲሁም በተለያዩ ጎራዎች ውስጥ ሆነው የሚፎካከሩ ተገዳዳሪዎቹና ተከታዮቻቸው የፖለቲካ ምህዳሩን ካበላሸው መጥፎ ባህሪያቸው ይላቀቁም። ለዚህም ደግሞ ሁሌም ከነሱ በላይ ሀገርና ህዝብ እንዳለ ይወቁም። ሰብአዊና ዲሞክራሲያዊ መብቶችን ያክብሩም። ልዩነቶችን በድርድር ይፍቱ እንጂ
በጉልበት እንሞካከር አይባባሉም። ሁሉንም እኩልነት የሚያቅፍና የሚያሳትፍ ዲሞክራሲያዊ ምህዳር እንዲፈጠር እገዚ ያድርጉም። በህዝብ ስም እየቆመሩ መከራውን እያበዙ ለዘመኑ የሚመጥን የውቀት የክሎትን ያድርጃጀት ቁመና ይኖራቸው። ለስልጣን ሲሉ ብቻ በንጹሃን ደም እጃቸውን እየተለቃለቁ አያደናግሩም። ለሀገር ልማትና ለህዝብ እድገት የሚበጁ አማራጮችን ይዘው ለመፎካከር ይዘጋጁም። የመንግስትና የፓርቲ ስራዎች እንዳይደብላለቁ የበኩላቸውን ሚና ይጫወቱም። ሁሉም የጸጥታ ኃይሎችና የፍትህ ተቋማት በነጻነት ስራቸውን እንዲያከናውኑ መደላደሉን ያመቻቹም። እንዲሁም የስልጣን ሉዓላዊ ባለቤት የሆነውን የኢትዮጵያ ህዝብ አክብረው ስራቸውን ይከውኑም። እንዲህ አይነቱ ስልጡን ባህሪ ሲኖር ግጭት ስፍራ አይኖረውም። ጦርነትም ቆሞ ሰላም የሚጸናው የጦረኝነት ባህሪ ሲገራ ነውና ኢትዮጵያ ሰላም ትሻለችም። ሰላም ለማምጣት ደግሞ ነፍጥ ምንም አይነት ጥቅም የለውም። ሰላምን የሚያመጣው በሰላም መነጋገር ሲቻል ብቻ ነው። እንኳንና 80 ብሔር ባለበት ሀገር አንድ አይነት ማንነት ባላቸው ሀገራትም እንኳ ቢሆን ልዩነቶች ይኖራሉ። ልዩነት ተፈጥሯዊ ነው። ልዩነትን ማስቀረት አይቻልም። አለመግባባትን፣ አለመስማማትን ማስወገድ የሚቻለው በሰላማዊ ውይይት ብቻ ነው። ለዚህ ደግሞ ሰከን ብሎ ማሰብ ይጠይቃል። መስከን፣ መደማመጥ፣ ነገን አሻግሮ ትላንትናን ዞሮ ማየት ያስፈልጋል። ሰላም ለሀገራችን ኢትዮጵያ ይሁን። አበቃን። መልካም ጊዜን ተመኘን።